ሰላም ውድ ጥለት ሲኒማ ቤተሰቦች እንደምን አላችሁ? ጥለት ሲኒማ ምርጥ የተባሉ ፊልሞችን አጥር አድርገን ወደ እናንተ ተመልካቾቻችን ምናደርስበት ቻናል ነው። በዛሬው የፊልም ሪቪው ዝግጅታችን እንደ ዩሮፒያን አቆጣጠር በ2006 ዓመተ ምህረት ዋርነር ብሮስ ከቨርቹዋል ስቱዲዮ ጋር በመተባበር ለፊልም አፍቃሪያን ያቀረበውን ለዳይመንድ የተሰኘን የአፍሪካን አሳዛኝ ዑነታ ያሳየ ድንቅ ፊልም ነው። ፊልሙ የአድቬንቸር ድራማ ይዘት ያለው ሲሆን የፊልሙ ዳይሬክተር ኤድዋርድ ዝዊክ ሲሆን ፊልሙን ሊዮናርዶ ዲካፕሪዮ እና ጄሞን ሆንሶ በትወና ድንቅ ብቃታቸውን አሳይተውበታል። በተጨማሪም ይህ ፊልም አባትነት እና የአባት ሀላፊነት፣ ፍቅር፣ መስዋትነት እንዲሁም የአፍሪካን ህዝቦች አሳዛኝ ዑነታዎችን ያሳየ ምርጥ ፊልም ነው። አብራችሁን ቆዩ። ፊልሙ በጅማሮ ከዓለም ካርታ ላይ አፍሪካን ለይቶ በማሳየትና ከአፍሪካ ካርታ ውስጥ ደግሞ የምዕራብ አፍሪካዊቷን ሀገር ሴራሊዮንን በማሳየት ነው። ወዲያው አንድ ጎልማሳ ሰው ፋኖስ ለኩሶ ዲያ የተባለው ወንድ ልጁን ትምህርት ቤት እንዲሄድ ይቀሰቅሰዋል። ባለቤቱ ጄሲ ህፃን ልጃቸውን ታቅፋ ከሴት ልጃቸው ጋር ተኝታለች። ጎልማሳው ሰው ሰለሞን ቫንዲ ይባላል። በአንድ አነስተኛ መንደር ውስጥ በአሳ አጥማጅነት ነው ቤተሰቡን ይዞ የሚኖረው። ልጁ ተምሮ ዶክተር እንዲሆን ነው ፍላጎቱ። የሰለሞን ቫንዲ ልጅ ዲያ ከትምህርት ተመልሶ ከአባቱ ጋር ወደ ቤታቸው እየመጡ መምህርቷ ያስተማረችውን ይነግረዋል። ሀገሪቱ ስትመሰረት ኢትዮጵያ እንደነበረችና ጦርነቱ ሲያበቃ ዓለም ገነት ትሆናለች ማለት እንደሆነ የኢትዮጵያ ቃል ትርጉም ያስረዳዋል። በዚህ ጊዜም አማጽያኖች ወደዛች መንደር መጥተው አካባቢው ላይ ያገኙትን ሰው በጥይት መግደልና ቤታቸውን ማቃጠል ይጀምራሉ። ሰለሞን ቫንዲም ወደ ቤቱ በመሮጥ ባለቤቱንና ልጆቹን ያስወጣል። ቤተሰቦቹ ሲያመልጡ እሱ ግን ይያዛል። አማጽያኖቹም ራሳቸውን ሪቮሉሽነሪ ዩናይትድ ፍሮንት ወይንም RUF በማለት ይጠራሉ። የያዟቸውንም ነዋሪዎች ቀኝ እጃቸውን በመጥረቢያ ይቆርጣሉ። በዚህም ከሰለሞን ቫንዲ በፊት አንድ ሰው ቀኝ እጁን ይቆረጣል። በመቀጠልም ሰለሞን ቫንዲን ወደ መቁረጫው ያመጡታል። የአማጽያኑ መሪ የሆነው ካፒቴን ፖይዘን እሱን እንዳይቆርጡትና የጉልበት ሥራ መስራት ስለሚችል ወደ መኪናው እንዲጭኑት ያዛል። በዚህም ጭነውት መንደሩን አቃጥለው ይመለሳሉ። የፊልሙ መቼት ይቀየርና አውሮፓ ስብሰባ የተቀመጡ ሰዎችን ያሳየናል። በስብሰባው መሃል አንደኛው ተናጋሪ በአፍሪካ ታሪክ ውስጥ ጠቃሚ ማዕድን ከተገኘ ብዙ ሰው በአሳዛኝ ሁኔታ ይሞታል፣ በዝሆን ጥርስ፣ በወርቅ፣ በነዳጅ፣ አሁን ደግሞ በዳይመንድ ምክንያት ሰዎች ይሞታሉ ይላል። በዚህም አያይዞ አንድ ዓለም አቀፍ ጥናት እንደሚያስረዳው ዳይመንዱ እየዋለ ያለው የጦር መሳሪያ ለመግዛትና የእርስ በርስ ጦርነትን ለማፋፋም እንደሆነ ይናገራል። በተጨማሪም ከግጭት አካባቢ የሚመጡ የዳይመንድ ማዕድንን ላለመቀበል እገዳ ማውጣት ይኖርብናል ይላቸዋል። ትዕይንቱ ወደ ሴራሊዮን ይመልሰናል። ማዕድን ማውጫ ውስጥ ከሚሰሩት ሰዎች መካከል ዳይመንድ ያገኘው አንደኛው ግለሰብ ወደ አፉ ይከታል። ይህንንም ያየው ካፒቴን ፖይዘን አምጣው ብሎ ከተቀበለው በኋላ ተኩሶ ይገድለዋል። ወዲያውም ትዕይንቱ ተቀይሮ ዳኒ አርቸር በፕሌን አማጽያኖች ጋር ይሄዳል። ኮማንደር ዚሮን ለንግድ እንደሚፈልገው ነግሯቸው ይገባል። ከኮማንደር ዚሮ ዳይመንድ ተቀብሎ በምትኩ የጦር መሳሪያ እንደሚያቀርብለት ተደራድሮ ይለያያል። ዳኒ አርቸርም ከአካባቢው ገበሬዎች ጋር በግና ፍየል እየነዳ ሲጓዝ ላይቤሪያ ድንበር ላይ በወታደሮች ይያዛል። ናሽናል ጂኦግራፊ ሰራተኛ እንደሆነ ለወታደሮቹ ኃላፊ ይነግረዋል። የወታደሮቹ ኃላፊ ግን ጩቤ በማውጣት ወደ ፍየሎቹ በመሄድ ከአንደኛው ፍየል ማጅራት ውስጥ ስፌት በመቅደድ ዳይመንዶቹን ያወጣል። በዚህም ዳኒ አርቸር ወደ ፍሪታውን እስር ቤት ተጭኖ ይወሰዳል። ፊልሙም ወደ ማዕድን ማውጫው ስፍራ ይመልሰናል። በዛም ሰለሞን ቫንዲ ተለቅ ያለ ዳይመንድን ያገኛል። በእግሩ አውራ ጣትና መሃል ጣት መካከል ይደብቀዋል። ወዲያውም ለጠባቂው ሽንት ቤት መሄድ እንዳለበት ያስፈቅደዋል። ጠባቂውም ቶሎ ደርሶ እንዲመለስ ነግሮት ይፈቅድለታል። ሰለሞን ቫንዲም ጫካ ውስጥ እንደገባ ካፒቴን ፖይዘን አስቁሞ በደንብ ይፈትሸዋል። ነገር ግን እግሩ ላይ ፍተሻ ስላላደረገ አላገኘበትም። ቶሎ እንዲል ከነገረው በኋላ ይለያያሉ። ሰለሞን ቫንዲም ከተቀመጠ በኋላ በጨርቅ ጠቅልሎ ሊቀብረው ሲል ካፒቴን ፖይዘን ጥይት ደቅኖ እንዲሰጡ ያስፈራረዋል። በዚህ ጊዜ የመንግስት ወታደሮች ጥቃት መፈጸም ጀምረው ነበር። በተፈጠረውም ፍንዳታ ካፒቴን ፖይዘን ዳይመንዱን ሳይቀበል በፍንጥርጣሪ ተመቶ ይወድቃል። ሰለሞን ቫንዲም ቶሎ ብሎ ቆፍሮ ዳይመንዱን ይቀብረዋል። ወታደሮቹም ከቀበረው በኋላ ደርሰው ይይዙታል። ሰለሞን ቫንዲና ሌሎች የተያዙትን አንድ ላይ ጭነው ወደ ፍሪታውን እስር ቤት ይወስዷቸዋል። በዛም ሰለሞን ቫንዲን ያየው አንድ አይኑን የተጎዳው ካፕቴን ፖይዘን የት እንዳደረገውና ከዚህ በፊት እንደዚህ አይነት ትልቅ ዳይመንድ አይቶ እንደማያውቅ ይናገራል። ዳኒ አርቸር በዛው እስር ቤት ስለነበር በንቃት ያዳምጣል። ካፕቴን ፖይዘንም ለታሳሪዎቹ ከዚህ ሰው ላይ ዳይመንዱን ላመጣልኝ 100,000 ዶላር እሰጠዋለሁ ብሎ ይናገራል።
ሰለሞንም ስለምን ዳይመንድ እንደሚያወራ እንደማያውቅ ሁሉን ነገር በሱ ምክንያት እንዳጣ እየጮኸ ይነግራል። ካፒቴን ፖይዘን እየዋሸ እንደሆነና ስሙን እየጠራ ቤተሰቦችን ይይዛቸዋል እያለ መዛት ይጀምራል። ትይንቱም ተቀይሮ ዳኒ አርቸር ከእስር በጓደኛው አማካኝነት ይወጣል። ያስፈታው ሰውም ኮነሪሉ ዳይመንዱን ድንበሩን ስላላሳለፈ ደስተኛ እንዳልሆነ ይነግራል። ዳኒም ኮነሪሉን እንዲረሳውና እስር ቤት ውስጥ አሳጥማጅ የነበረ ሰው እንዳለ እና ትልቅ ዳይመንድ በእጁ እንደሚገኝ ይነግራል። እንዲያስፈታውም ነግሮት ይለያያሉ። ወደ መኝታ ክፍሉም በመሄድ ጥርሱ ውስጥ የደበቃትን አንዲት ቅንጣት ዳይመንድ አውጥቶ ወደ መሸጫ ይሄዳል። በዚህ ጊዜ አንድ ነጭ ሰው የዳኒን መኝታ ክፍል ሰብሮ ይገባል። ዳኒ አርቸርም ዳይመንዷን ይሸጣል። ሰለሞን ቫንዲም ከእስር ተፈቶ የዳኒ ጓደኛ እስር ቤት ጓደኛ እንዳፈራ ነግሮት ገንዘብም ሰጥቶት ጥሎት ይሄዳል። በዚህ ግራ የተጋባውም ሰለሞን ቆሞ ይቀራል። ዳኒ አርቸር ቤት የገባው ነጭ ሰው በመኪና ውስጥ ሆኖ እየተከታተላቸው ነበር። ዳኒ ወደ መዝናኛ በመሄድ ላስተናጋጁ ጠቀም ያለ ገንዘብ ሰጥቶት አሪፍ ቃ እንደሚፈልግ ይነግረውና ቢራ ይዞ መዝናኛው ውስጥ ያያትን ቆንጆ ሴት ሄዶ ይተዋወቃታል። ስሟም ማዲቦው እንደሆነ ትነግረዋለች። አሜሪካዊት እንደሆነች ካነጋገሯ ማወቅ ወዲያው ነበር የቻለው። እሷም ነጭ ደቡብ አፍሪካዊ እንደሆነ ስትገምት ከሩዲጂያ እንደሆነ ይነግራታል። ዙምባባዊ ነህ ማለት ነው ትለዋለች። አፍሪካ ላይ እየሆነ ስላለው ነገር ያወራት ለባርቴንደሩ TIA ይለዋል። ማዲም ምንድነው TIA ብላ ትጠይቃለች። ዳኒም this is africa ማለት እንደሆነ ይነግራታል። ማዲ መልሳ አንተ ሴትኛው ነህ ኮንትሮባንድ ነጋዴ ብላ ትጠይቃለች። ዳይመንድ እንደሚያዘዋውርም ትነግራለች። እሱም ወታደር እንደሆነ ይመልስላታል። እሷም ቫንዲካፕ ለተባለው ድርጅት ነው ወይ ብላ ባሽሙር ትነግራለች። እሱም ችግሩስ መግባት እንደሌለባት ይነግራታል። ማዲም መልሳ በግፍ ስለሚገኝ ዳይመንድ ሰራ ምን ያህል ችግር ውስጥ እንደገባው ታውቃለህ ትለዋለች። ዳኒም ጋዜጠኛ ነሽ አይደል ብሏት ጥሏት ይሄዳል። እሷም ተከትለው ለአምስት አመታት ሴራ ሊዮን ምንም አይነት ዳይመንድ ወደ ውጪ እንዳላከችና ጎረቤት ሀገር የሆነችው ላይቤሪያ ግን 2 ቢሊዮን ዶላር የሚያወጣ የዳይመንድ ግብይት እንደፈጸመች፣ የሚያስገርመው ነገር ላይቤሪያ ምንም አይነት የዳይመንድ ማዕድን የሌላት ሀገር መሆኗና ቫንዲካፕ የተባለው የዳይመንድ መሸጫ ድርጅት በኮንትሮባንድ ወደ ላይቤሪያ በማጓጓዝ የግፍ ዳይመንድ ላይ እንዳልተሳተፈ ያስመሰለ ነው ትሏለች። ዳኒም ከኔ ምን ፈልገሽ ነው ይላታል። እሷም ሁሉን ነገር ስለሚያውቅ እንዲተባበራት ትለምናለች። ዳኒም ጥሏት ይሄዳል። ወደ መኖሪያው ሲመለስ ቤቱ ተሰብሮ ንብረቶቹ ተሰባብሮ ያያል። በዚህም ተበሳጭቶ ወጥቶ እየሄደ ያለ በመንገድ ላይ ኮርዴል የተባለውን ቤቱ ገብቶ የሰባበረውን ጓደኛውን ያገኛል። ከሱም ጋር ስለ ቤተሰቦቻቸው እያወሩ መንገድ ላይ ዳኒ ይመታዋል። ቴሌቪዥኑን በመስበሩ እንደሆነ የመታውና ለኮነሪሉ ገንዘቡን እንደሚሰጠው እንዲነግረው መልእክት ነግሮት ይሄዳል። በሌላኛው የፊልሙ ትዕይንት ሰለሞን ቫንዲ በአንድ የዩኤንኤችሲአር ድርጅት ውስጥ ከተለጠፈው የስም ዝርዝር ውስጥ የቤተሰቦቹን ስም እየፈለገ ይታያል። ወዲያው የፊልሙ መቼት ወደ ሰለሞን ቫንዲ ቤተሰቦችና ጥቂት ካማጽያኑ ጥቃት ያመለጡ ሰዎች ተደብቆ ያሳየናል። ትዕይንቱም ወደ ሰለሞን ተመልሶ የቤተሰቦቹ ስም እንደሌለ ላስተባባሪዎቹ ሲያስረዳ ያሳየናል። መቼቱም ተመልሶ የሰለሞን ቤተሰቦች ከተደበቁበት ቦታ አማጽያኑ ደርሰው የሰለሞንን ወንድ ልጅ ዲያን ነጥቀው ይወስዱታል። በሌላ ትዕይንት ዳኒ አርቸር ወደ ኮነሪል ኮትዜ ይሄዳል። በዛም ኮነሪል ኮትዜ አማጽያኑ መልሰው የዳይመንድ ማውጫውን መቆጣጣራቸውን እና መንግስትም አማጽያኑን እንዲወጉለት ሊከፍለው መሆኑን ኮነሪል ኮትዜ ይነግረዋል። ዳኒ አርቸርም ለአማጽያኑ ጦር መሳሪያ ትሸጥላቸዋለህ፣ መንግስትም እነሱን እንድትጥልለት ይከፍልሃል። በዚህም ከሁለቱም ጥቅም ስለምታገኝ በጣም ሀብታም ትሆናለህ ማለት ነው። በጣም ጥሩ ዘዴ ነው ይለዋል። ኮነሪል ኮትዜም ሁሉን ነገር አድርጎ ለዚህ እንዳደረሰውና አዲስ ስለሰማው ትልቁ ዳይመንድ ይጠይቀዋል። በዛውም አፍሪካን ለቀህ ወዴትም አትሄድም ብሎ ያዘዋል። ወዲያውም ፊልሙ ወደ ፍሪቶይን ይመልሰናል። ዳኒ አርቸር ሰለሞን ቫንዲ ወደሚኖርበት መኪና ጋር በመሄድ ስለ ዳይመንዱ እና የት እንዳደረገው ይጠይቀዋል። ሰለሞንም ስራ እንደረፈደበት ነግሮት ጥሎት ይሄዳል። ሰለሞን የሚሰራው በአንድ ሆቴል ውስጥ ለተገልጋዮች ሻንጣ በማገዝ እንደሆነ ይታያል። ፊልሙም በሌላኛው ትዕይንት የሰለሞን ቫንዲ ልጅ የሆነው ዲያንና ሌሎች ህጻናትን አማጽያኖቹ በዱላ ሲደበድባቸው ያሳያል። አማጽያኑም ልጆቹን መሳሪያ ተኳኩስና ሰው መግደልን ያስተምሯቸዋል። አይናቸውን ሸፍነው የሰለሞን ልጅ የሆነውን ዲያን ሰው ያስገድሉታል። በመቀጠልም ሰለሞን ቫንዲን ቤተሰቦችን አገኛቸዋለሁ ሲል የነበረው ካፒቴን ፖይዘን ዲያን የፈለከውን ጠይቀኝ አደርግልሃለሁ ሲለው ይታያል። የፊልሙ ትዕይንትም ፍሪታውን ይመልሰናል። ማታ መዝናኛ ቦታ ዳኒ ይመጣል። በዛም ከዚህ በፊት ጥሩ ቃ አዘጋጅልኝ ብሎ ጠቀም ያለ ገንዘብ ከከፈለው ባርማን መሳሪያ ይቀበለዋል። በዛም ጋዜጠኛዋን ማዲቦንን በድጋሚ ያገኛታል።
እንዲደንሱ ጠይቋት በዳንሳቸው ማhallም ስለ ቫንዲካፕ ድርጅት ጠይቀዋለች። በጥያቄዎቿ የተበሳጨውም ዳኒ ጥሏት ወደ ባርማኑ ይመለሳል። እሷም ተከትላው ትሄዳለች። እሱም ምንም ብታደርግ ነገሮችን እንደማትቀይራቸው ይነግራታል። በተጨማሪም አንቺም የግፍ ዳይመንድን ትሸጫለሽ ይላታል። እንዴት ብላ ጠይቀዋለች። እሱም ለምትጽፊው መጽሐፍ ግባት አርገሽ ተጠቀመሽዋል። ስለዚህ እኔ ላይ ብቻ መፍረድ አትችይም ብሎ ያስረዳታል። ዓለም ያለንን ነገር ትፈልጓለች። እሱም ርካሽ መሆኑን ነው። ስለዚህ በጋራ ንግድ እየሰራን ነው ይላታል። በዚህ ተናደደችው ማዲም ሁሉም ግን አፍሪካውያን እርስ በርሳቸው የተገዳደሉበትን ይፈልጋል ማለት አይደለም። ባንታ ባይሆንም በየቀኑ ግን ጥሩ ስራዎች ይሰራሉ ብለው ጥላው ትሄዳለች። በቀጣዩ ትይንት በሬዲዮ አማጽያኑ ለዋና ከተማው 10 ኪሎ ሜትር እንደቀራቸው ይሰማል። ወታደሮች ሰዎችን እየፈተሹና ከአካባቢው በማስወጣት ላይ ናቸው። ሰለሞን ቫንዲ በሚሰራበት ሆቴል ውስጥ ከዳኒ አርቸር ጋር ይገናኛሉ። ዳኒም ዳይመንድ ዌት እንዳለም ይነግረው ከሆነ ብዙ ሰዎችን ስለሚያውቅ ቤተሰቦቹን እንደሚያገናኙ ይነግረዋል። ይህንን እየተነጋገሩ ያለ ከተማው በአማጽያኑ ይወረራል። ሰለሞን በዳኒ ሐሳብ ተስማምቶ መሮጥ ይጀምራሉ። አማጽያኑም በህዝቡ ላይ መተኮስ ይጀምራሉ። የአማጽያኑ ኃይልም ከፍ ያለ ስለነበር ከተማውን ይቆጣጠራሉ። ሰለሞንና ዳኒም ከጦርነቱ በትግል አምልጠው ይወጣሉ። ከተማውንም ጥለው በመንግስት ቁጥጥር ስር ወደ ሆነችው ከተማ ከህዝቡ ጋር ይሰደዳሉ። በዛም ዳኒ አንድ ጋዜጠኛን ማዲ ቦን የተባለች አሜሪካዊት ጋዜጠኛ እንዲጠራለትና የምትፈልገው ታሪክ እሱ ጋር እንዳለ እንዲነግራት ይልከዋል። ማዲም ዳኒና ሰለሞን ያሉበት ተመጣለች። ዳኒም ከሰለሞን ጋር ያስተዋውቃታል። ቫንዲካፕ ስለተገባለውም ድርጅት በስውር እሱ ወደ ላይቤሪያ የሚያሻግረውን ዳይመንድ እንደሚወስድ ይነግራታል። በተጨማሪም ሰለሞን ቫንዲን እንድትረዳው ይጠይቃታል። እሷም እየተጠቀመበት እንደሆነ ትነግረዋለች። ዳኒም እሱ እየተጠቀመበት እንደሆነና እሷም ራሱን እየተጠቀመችበት እንደሆነ ይነግራታል። በዚህም ተስማምተው ወደ ስደተኞች ካምፕ ይዛቸው ትሄዳለች። በዛም ሰለሞን ባለቤቱን እና ህፃን ልጃቸውን እንዲሁም ሴት ልጃቸውን ያገኛቸዋል። በዚህም የተደሰተው ሰለሞን ወንድ ልጁ የት እንዳለ ለባለቤቱ ጀሲ ይጠይቃታል። እሷም አማጽያኑ እንደወሰዱት ትነግረዋለች። በዚህ ያዘነውም ሰለሞን ቫንዲ መጮህ ይጀምራል። ልጄ የት አለ እያለ ይጮሃል። በዚህም ወታደሮች ይደበድቡታል። መጮሁን ካላቆመ ወታደሮቹ ሊተኩሱበት እንደሚችሉ ዳኒ ነግሮት ከቦታው ይመለሳሉ። በሌላኛው ትዕይንት ዳኒ አርቸር ማዲ ጻፈችውን ጽሑፍ ከኮምፒውተሩ ላይ በማንበብ ከሷ ጋር ጭቅጭቅ ይጀምራሉ። እሷም ሰዎች እንደዚህ አይነት ጌጥ እንዳይገዙ ለማድረግ በማስረጃ አስረግጬ መጻፍ ይኖርብኛል ትለዋለች። ዳኒ ኮነሪሉ ጋር ለመድረስ ጋዜጠኛ መምሰል እንዳለበት፣ ሰለሞን ደግሞ ካሜራማኑ ሆኖ መጓዝ እንዳለበት ይጠይቃታል። እሷም አይሆንም ትለዋለች። በዚህ ጊዜ ዳኒ ያለውን እውነት ከሴራሊዮን ጀምሮ ላይቤሪያ ከዛም በህጋዊ መልክ ወደ ውጪ እንደሚወጣ ያስረዳታል። እሷም ቫንዲካፕ የተባለው ድርጅት አለበት ብላ ጠይቋለች። ዳኒም አዎ ብሏት ሙሉ ማስረጃዎችን ይሰጣታል። ነገር ግን ጽሑፉ ከታተመ በኋላ እሱ ሟች እንደሆነ ነግሯት፣ ዳኒ ጋዜጠኛ፣ ሰለሞን ደግሞ የእሱ ካሜራማን ሆኖ ከጋዜጠኞቹ ጋር ጉዞ ይጀምራሉ። በመንገድ ላይም በተከፈተባቸው ድንገተኛ ጥቃት የነዳኒ ሹፌር ተመቶ ይሞታል። ዳኒም መኪናውን እየነዳ ከተኩሱ አምልጠው ጫካ ውስጥ ይገባሉ። በዛም በሚሊሻዎች ተይዘው ወደ አንድ ህፃናት ወደሚያድጉበት ስፍራ ይወሰዳሉ። በዛም ቤንጃሚን ማጋይ የተባለ ሰው ይቀበላቸዋል። ህፃናቱም ከአማጽያኑ ለማትረፍ ድርጅቱ እንደተቋቋመ ያስረዳቸዋል። በመኪናም ወደሚፈልጉት ቦታ ሲወስዳቸው ህፃናት በሆኑ የአርዩኤፍ ታጣቂዎች ተመቶ ይቆስላል። ነገር ግን ዳኒና አብሮት ያሉት ማዲና ሰለሞን በጥይቱ ሳይመቱ ያመልጣሉ። መኪናውን ይዘው ወደ ኮነሬል ኮትሴ የጦር ካምፕ ይደርሳሉ። ዳኒም ከኮነሬሉ ጋር ይነጋገራል። ኮነሬሉም ዳይመንዱን እንዲያመጣ ይነግረዋል። ዳኒም ከጦር ካምፑ የሚያስፈልጋቸውን ነገር ሰርቆ ማዲን ፕሌን ውስጥ እንድትገባ ያግባባታል። በዛውም ማስረጃ ሊሆናት የሚችለውን ማስታወሻውን ሰጥቷትና የስልክ አድራሻዋን ተቀብሏት ከሰለሞን ጋር ዳይመንዱ ወዳለበት ስፍራ ያመራሉ። በመንገድ ላይም አማጽያኑ በመኪና ሲመጡ አይተው ጫካ ውስጥ ይደበቃሉ። በዚህ ጊዜ ከአማጽያኑ መካከል ልጁን ያየ የመሰለው ሰለሞን ዲያ ብሎ ይጣራል። ይህንን ድምፅ የሰሙት አማጽያኑ መኪናውን አቁመው ተኩስ ይከፍታሉ። ዳኒና ሰለሞንም ለጥቂት ያመልጣሉ። በዚህ የተበሳጨውም ዳኒ ከአሁን በኋላ እንደዚህ አይነት ነገር ቢፈጽም እንደሚገለው ነግሮት ጉዟቸውን ይቀጥላሉ። ወደ አንድ በአማጽያኑ ወደ ተጠቃ መንደር ይደርሳሉ። በዛም አንድ ሽማግሌን ያገኛሉ። ሰለሞን ቫንዲም በሀገራቸው ቋንቋ ያወራቸዋል። ዳኒም ምን እንዳሉ ሲጠይቀው በትክክለኛው መንገድ ላይ እንደሆኑ እንደነገሩት ይነግረዋል። ትንሽ እንደሄዱም ዳኒ መንገዱ በዚህ ነው ይለዋል። ሰለሞን ግን አይደለም ይለዋል። በዚህ የተጋጩትም ዳኒና ሰለሞን መደባደብ ይጀምራሉ። ዳኒ መሳሪያ ያወጣበታል። ሰለሞን ግን ልጁን ማግኘት እንዳለበት አስረግጦ ይነግረዋል። በዚህ የተስማማውም ዳኒ ልጁን ለማስመለስና ዳይመንዱንም በዛው ለመውሰድ ተስማምቶ መንገዳቸውን ቀጠሉ።
ከብዙ ጉዞ በኋላ ወደ አማጽያኑ ጦር ካምፕ ይደርሳሉ። ዳኒም የጦር ካምፑን መገኛ ለኮነሪል ኮትዝ ይደውሎ ጥቃት እንዲፈጽም ይነግራቸዋል። ሰለሞንም ልጁ ከነሱ መካከል ስለሆነ በመሽት ተመሳስሎ ገብቶ ያገኘዋል። ልጁ ግን አላውቅህም ብሎ ይጮህበታል። ግርግሩም ሲፈጠር መሳሪያ አንስተው ያማርኩታል። በነጋታውም ካፒቴን ፖይዝን ተመልሶ እንደሚመጣ ያውቅ እንደነበር ይነግራል። እና ዳይመንዱን ማያወጣ ከሆነ ልጁን እንዳገኘው ሁሉ ባለቤቱንና ሴት ልጁን አግኝቶ የራሱን እንደሚያደርጋቸው ነገረው። በዚህ ጊዜ የኮነሬል ኮትዝ ጦር ጥቃት መፈጸም ጀመረ። በዚህም ግርግር ሰለሞን ካፒቴን ፖይዝንን ይገድለዋል። ውጊያውም አብቅቶ ኮነሬል ኮትዝ ከዳኒ ጋር በዳይመንዱ ክፍፍል 60-40 ይስማማሉ። የሰለሞን ልጅ የሆነው ዲያን በማሳጀነት ይዘውት ዳይመንዱን የደበቀበት ቦታ ይሄዳሉ። ሰለሞንም በያዘው አካፋ ኮነሬል ኮትዝን ይመታዋል። ዳኒ የኮነሬሉን ጠባቂዎች በጥይት መቶ ይገድላቸዋል። በተጨማሪም ዳኒ ኮነሬል ኮትዝን ተኩሶ ይገድለዋል። ነገር ግን ዳኒ በነበረው ተኩስ ልውውጥ ጎኑን ተመቶ ደሙ መፍሰስ ይጀምራል። ሰለሞን ዳይመንዱን ከቀረበበት ያወጣል። የተቀሩት ወታደሮች ተኩስ ስለከፈቱባቸው በሩጫ አካባቢውን ጥለው ይሄዳሉ። ዳኒም ዳይመንዱን ከሰለሞን ተቀብሎት ለጓደኛው አውሮፕላኑን ከፍታ ላይ አሳርፎ እንዲጠብቃቸው በስልክ ይነግረዋል። ጎኑን የተመታው ዳኒ መጓዝ ስለከበደው ሰለሞን ተሸክሞት የተወሰነ ይሄዳል። ነገር ግን ዳኒ ያቀተዋል። ከሰለሞን ትከሻ ላይም ይወርዳል። ዳኒም ዳይመንዱንና መሳሪያውን ለሰለሞን ሰጥቶት ወደ አውሮፕላኑ ከነ ልጁ እንዲሄድ ያዘዋል። በተጨማሪም የማዕድን ስልክ ቁጥር የያዘውን ወረቀት ሰጥቷል። ሰለሞንም ልጁን ይዞ ወደ አውሮፕላኑ ይሄዳል። ዳኒም ስልክ ለማዕድ ደውሎ ሰለሞንን እንድትረዳውና እሱ ግን እንደማይመጣ ይነግራታል። እሷም እንደተጎዳ በድምጹ አወቀች። ዳኒም ስልኩን ይዘጋዋል። በዛም ዳኒ አርቸር በሞት ያሸልባል። ፊልሙ መቼቱ ተቀይሮ ለንደን ይወስደናል። በዛም ማዕድ በሆነና ሰለሞን ቫንዲ ይታያሉ። ማዕድ ለማስረጃ የሚሆናትን ፎቶ ለማንሳት ጥሩ ቦታ ከያዘች በኋላ ሰለሞን የቫንዲ ካፕ ተወካዩ ሰው ሲሞንስ ያሳየውን 2 ሚሊዮን ፓውንድ በቂ እንዳልሆነና ቤተሰቦቹ ሙሉ ከሱ ጋር ሲሆኑ እንደሚሸጥለት ነግሮት ይለየዋል። በቀጣዩ ትዕይንት ከተወሰኑ ቀናት በኋላ ሰለሞን ቫንዲ 2 ሚሊዮን ፓውንዱንና ቤተሰቦቹን ተቀብሎ ዳይመንዱን ለቫንዲ ካፑ ሰው ሲሞንስ ይሸጣዋል። በሌላኛው ትዕይንት የማዕድ መጽሔት ታትሞ ማህበረሰቡ በቫንዲ ካፕ ላይ እንዲነሳና ባለስልጣናት በጉዳዩ ዙሪያ ተሰባስበው ማዕድናት ሊዘረፉ እንደማይገባና ባለቤቱም የተገኘበት አካባቢ ህዝብ እንደሆነ በመድረኩ ተነግሮ ሰለሞን ቫንዲም ለምስክርነት ተጠርቶ መድረኩ ላይ ይወጣል። የፊልሙን ፍጻሜ እዚህ ላይ ይሆናል ማለት ነው። ለዛሬው ያቀረብንላችሁ የፊልም ሪቪው ይህንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። በቀጣይ ምርጥ የሆነ ፊልም መርጠን ሪቪው እናቀርብላችኋለን። ሼር፣ ላይክ፣ ኮሜንት ማድረጎትን አይርሱ። እናመሰግናለን።